ሰላም እንዴት ናችሁ ተከታታዮች? ዛሬ በጄዲቢሲ ፓርክ በአዲስ ቪዲዮ መጥቻለሁ። እዚህ ቱቶሪያል ላይ የምናየው ዳይናሚካሊ ቫልዩ ወደ ቴብላችን ወይም ዳታ ኢንሰርት ማድረግ ማለት ነው። ዳይናሚካሊ ምንድነው? አንድ ኮድ ነው፣ ግን አንድ የተጻፈ ኮድ የተለያዩ ዳታዎችን ለማስገባት ማለት ነው። ታስታውሱ ከሆነ ፓርት 3 ላይ ምን ነበር ያየነው? ፓርት 3 ኢንሰርት ላይ ስናደርግ ኢንሰርት ኢንቱ ይላል ሙሉ ቁጥሩን ስጽፍ ነበር። እንዴት ነው ኢንሰርት ስናደርግ እስችን SQL የምትለዋ ምን ነበር ሳደርጋት የነበረው? ቫልዩዎቹ ፊክስድ ናቸው። ስትሪንግ SQL is equal to insert into users username እና password ነው ማስገባው። values ላይ ሳስገባው የነበረው ነው። ይሄ dynamic ነው ወይስ predefined ነው እያልኩ አሁን እያወራሁ ያለሁት ማለት ነው። ያኔ ምንድነው ሳደርግ የነበረው? insert into username ብዬ እዚህ ጋ ቫሊዩን አስቀምጥለታለሁ። እዚህ ጋ መጀመሪያው ሽሜ ሜል ፓስወርድም ሽሜ 123 እንደዚህ ነበር ያሳየኋቸው። ይህን ኮድ ድጋሚ ይህን ኮድ ረን ብናደርግ ይህን ፕሮግራም ይህንን ወቅት መልሶ የሚያስገባው ዘንድ ዳታቤዙ ላይ ደግሞ ተደጋጋሚ ዱፕሊኬት ዳታ ይኖርብኛል ማለት ነው። ወይም ደግሞ እዚህ ጋር ፕራይመሪ ኪን ስላላስገባሁ ነው እንጂ ባስገባ ድጋሚ እያስገባ ስለሆነ ኤራር ይፈጥራል። ጀስት ለማሳየት ነው። ሪል ታይም ላይ ዳይናሚካሊ ነው ሰው ዩዘሩ ዳታ የሚያስገባው ማለት ነው። ዳይናሚካሊ ያስገባል ማለት ምንድን ነው? እዚህ ጋር ሽሜ እና ሽሜ 123 የሚሉትን ሁለት ነገሮች የተለያዩ ቫልዩ ናቸው የሚችሉት። ይህ እንደዚህ ፕሪዲፋይንድ አይደለም ማለት ነው። ለዛም እንጠቀማለን። ታስታውሳላችሁ እስከ ሶስቶቹ ስቴትመንት ታይፖች ፕሪፔርድ ስቴትመንት እና ኮሪብል ስቴትመንት አላየንም ነበር። ፕሪፔርድ ስቴትመንትን ዛሬ እናያለን ማለት ነው። ፕሪፔርድ ስቴትመንት የሚጠቅመን ለምንድን ነው? ዳይናሚካሊ ዩዘሮቹ የተለያዩ ዳታዎች የሚያስገቡ ከሆነ ነው። ለዚህ ቱቶሪያል ግን ለዚህ ፓርት 3 ጄዲቢሲ ዞራችሁ ማየት ትችላላችሁ። የተጠቀምኩት እንደዚህ አይነት ኮማንድ ነበር የምጠቀሙ ማለት ነው። ስቴትመንት ነው ስቴትመንት ኢንተርፌስ ነው የምጠቀሙ። ፕሪፔርድ ስቴትመንትን አላየንም ነበር፣ እሱን ዛሬ እናያለን ማለት ነው። ስጠቀም እንደዚህ ነበር ያለው ኤስቲ ኤክስኪዩት አፕዴት ብዬ ኤስኪዩኤል እንደዚህ ነበር የተጠቀምኩት። ይህ ሜትድ የሚወስደልኝ የችኛዋን ኮማንድ ነው፣ ኢንሰርት ኢንቱ የምትለዋን ኮማንድ። ይቺ ኮማንድ ደግሞ አንድ ኤክስኪዩት ከተደረገች ድጋሚም ሲደረግ ሽሜ ዋን ቱ ስሪ ነው አስገባል ዱፕሊኬሽን ይኖራል ማለት ነው። እሱን ለማስቀረት ፕሪፔርድ ስቴትመንትን እናያለን። እንዴት ነው የምናየው? እዚህ ጋር አንድ እሱን ለማሳየት አንድ ክላስ አንድ ጃቫ ክላስ ፎርም ላድርግና ክላስ ኔሙ ምን ልበለው? ዳይናሚክ ኤስኪዩኤል ልበለው። ዳይናሚክ ኤስኪዩኤል ፊኒሽ። እሱ እንዴት እንደሚሰራ እናያለን። ዳታቤዙ ላይ ሲገባ ታያላችሁ ማለት ነው። ይህን ፕሪፔርድ ስቴትመንት ሌላ ቱቶሪያል ላይ ጂኤስፒ እና ስዊንግ ስንማር እዛም ላይ እንደግመዋለን፣ ምክንያቱም ያንን ዳታቤዝ ስለሚኖረን ማለት ነው። እዚህ ጋር እንደ ኢንትሮዳክሽን እያየታችሁ ትለፉ። እሺ፣ ሜን ሜትድ ሰት ወይ ሜን ምን ላድርግ? ከዩዘር ኢምፖርት እንዲወስድ ስካነር ክላስ እንጠቀም። ኢምፖርት ጃቫ ዶት ዩቲል ዶት ስካነር። ስካነር ክላስ ጃቫ ዩቲል ፓኬጅ ውስጥ ያለ ክላስ ነው። ስካነር ኦብጀክት ክሬት ያደርግ ስካነር ኤስ ይልበለው ኒው ስካነር የዚህ ኮንስትራክተር የሚወስደው ሲስተም ኤ ኢምፖርት ስትሪንግ ነው። ኒው ስካነር
Ok, tienes morse la recuerda, casi te hago en el back. Y aún ese es el back. Scanner object create header guy. La media maría connection, ¿no? Connection. Con. Connect. La siguiente connection, ¿no? Prepared statement. Declare our catch on it. Prepared statement. Paste it below. Mad. ለምንድነው ማያቃቸው ኢምፖርት ማድረግ ያለብኝ ማለት ነው ኢምፖርት ማድረገው ማለት ነው java.sql.asterix ሁሉ ነው እንደዚህ እንደ እሺ ከዛ ዩዘሩ እንዲያስገባ ስምህን አስገባ ለምሳሌ ዩዘር ኔም አስገባ የሚል pop up ሊያደርግልህ እዛ ዩዘር ኔም እንዲያስገባ enter username email text ይመጣለታ ስለዚህ username ነው ሰው ያስገባን ይሄ user ማለት ነው ስለዚህ string username is equals to sc ማለት sc ምንለው scanner objectችን next line ደግሞ ምንለው string la masca bat mene tekal bet meter no ash ahun demo chin copy paste largatna password la masca ba indi lo maratna system password la masca ba ila enta user name enter password password la masca ba bet string password is equals to next line ssc do next line ahun hi sobiye ሲስተም አስገባ ያለውን ነገር አስገብቷ ማለት ነው። ይህን ደግሞ የገቡትን ኢንፑቶች ወደ ዳታቤዝ መግባት አለባቸው። ስለዚህ የምንጠቀም የዲቢሲ ኮንሰፕትን ማለት ነው። ትራይ ንካች ስኪል ኤክሴፕሽን ነው ሊፈጠር የሚችለው ስኪል ኤክሴፕሽን ይህ exception or cut exception or cut ಇಲ್ಲ error message ಅನ್ನು ಯಾಸಾಯೆ get message ಅಷ್ಟೆ con equals to connection establish ಮಾಡ್ಕೋ connection establish ማድረግ ስቴፖቹን እያያየን እንት ከተባለ ደግሞ እዚህ ጋር ስቴፕ 1 ላይ ነው import ማድረግ ስቴፕ 1 ስቴፕ 2 እንት optional ነው by the way driver እንት ማለት ሎድ ማድረግ የሚባለው ስቴፕ ማለት ነው ይሄ class for name እንጠቀመው class dot for name name ziga com easy for com.mysql .jdbc.driver ይህ ኦፕሽናል ነው ክላስን ፎር ኤክሴፕሽን እንት ስለአልኩ ነው ዚga ክላስን ፎር ኤክሴፕሽን ሁለቱን ለመለየት ይህን ለመጠቀም እሺ አሁን ኮኔክሽን ስቴፕ ቱ ድራይቨር ሎዲንግ ነው ስቴፕ ቱ ሲባል እሺ ስቴፕ ስሪ ኮኔክሽን ስታርሽ ማድረግ ከሆነ ዚ ፖንስ ቱ የምናባ ድራይቨር ማለት ዶት ጌት ኮኔክሽን እዚህ የማስገባው የመጀመሪያው ፖስቱ ነው ፖስቱ ምንድን ነው jdbc colon mysql ኮማ ስላሽ ስላሽ ሎካል ሆስት
host slash database, ne-mi JDBC. Așa, coma username roots. Roots, coma password, yellow. Căci mă zărut connection established with data gal alba. Ehi, eu sus trebuie stilte. Step, step 4, connection object. Sorry, statement object create map. Îmi dacă-mi prepared statement nu. Pentru că statement object. Să le zic, prepared statement de mo, comandul nas găbai la inel. Sunt la madrec, comandul la string SQL de la nou. Insertion object nas găbai SQL statement. Insert into nas găbai de tron user scribe, user scribe, nu? Menu column la username, nu? Password la values azi gara o legi unatu values pe ca un bafit sita kare nabar o min nabar values zi gara ita wikar shimi wan tu sari bie andi yu maske bau azi gara kum dynamical yu maske bau sara zi dynamical yu rasu result bia dar kawar comma yake milik comma yake milik እዚህ ላይ ቫልዩስ ላይ ያስገባችሁት ጥያቄ ምልክት ነምበር እና እዚህ ግን ኮል ብራኬት ውስጥ ያስገባችሁት ኮለም ነምበር ኦልዌይስ ኢኳል መሆን አለበት። ስለዚህ ይቺኛዋ ነምበር የመጀመሪያው ኩዌስቸን ማርክ የምታመለክተው ዩዘርኔም ነው። ሁለተኛው ኩዌስቸን ማርክ የምታመለክተው ፓስወርድ ነው። እሱን እንነግረዋለን ታች። አሁን ፕሪፔርድ ስቴትመንት ፒኤስቲ ክሬት ላድርጋት ነው ነበር እቻ ላይ። ስለዚህ እንጂ ኮል ብለን prepare statement ይባል ሜትድ አለ prepare statement prepare ነው ነው prepare statement then የሚወስዱ ፓራሜትር ምንድነው sql string ነው stringአችን ደግሞ sql ነው ስለዚህ runtime ላይ ይቺ command execute ተደረጋለች ማለት ነው። እሱ execute ሲያደርግ ምን ጥያቄ ምልክቶች ምን ያስገባችሁ ታዲያ? እሱ ምን እናነግረዋለን? እዚህ ጋር PST dot set string string ናቸው ምክንያቱም እንደዛ set string ይሄ 0 ሚለው 1 የመጀመሪያ ጥያቄ ምልክት ማለት ነው። ዩዘር ነው ዩዘር ነው ሳማናት እዚህ ጋር ዩዘሩ ያስገባት ማለት ነው። ስለዚህ at runtime ላይ ዩዘሩ ያስገባትን ቴክስት ወደ ዳታቤዛችን ያስገባታል ማለት ነው። የመጀመሪያው ጥያቄ ምልክት ላይ ስለሚያስገባ ሁለተኛው PST dot set string ሁለተኛው ጥያቄ ምልክት ማለት ነው። ሁለት ኮማ password አሁን ሁለቶቹንም ያወቃችሁ ማለት መጀመሪያውን ዩዘር ነው የምትለዋን ቴክስት ያስገባን ዩዘር ያስገባለትን ሁለተኛው ጥያቄ ምልክት ፓስወርድ ዩዘር ያስገባለትን ማለት ነው ዳታቤዝ። ስለዚህ execute your pst dot execute update ደግሞ insertion ላይ execute update ለምንጠቀም execute update ለምንጠቀምበት ለdelete statement ለupdate statement እና ለኢንሰርት ስቴትመንት ማለት ነው። ኤክስኪዩት ኪዎሪ ደግሞ ለሰሌክት ስቴትመንት። እሺ አሁን ኤክስኪዩት ሆኗል። ስለዚህ ሲጨርስ ዴታ ኢንሰርት ሰክሰስፉል እና ሜሴጅ አሳየ ሰክሰስፉል እና ሜሴጅ አሳየ ማለት ነው። በመሃል ኤክሰፕሽን ከተፈጠረ እዚህ ጋር ያሳየኛል። ፋይናሊ ምን ማድረግ ያለብኝ ፋይናሊ ብሎክ ላይ ስታትመንት ሪሶርስ መስጋት አለብኝ። ለምሳሌ ኮኔክሽን ክሬት አድርጌያለሁ፣ ፔስ ፕሪፔር ስታትመንት ክሬት አድርጌያለሁ፣ ላይ ደግሞ ስካነር ኦብጀክት አለ። እነዚህ ሶስቱ ክሎዝ መሆን አለባቸው ማለት ነው። እሱም ፋይናል ብሎክ ላይ ክሎዝ አድርጌያለሁ። ልክ ነው የማደርገው ፋይናል ብዬ ትራይ ካቱኔ ኮኔክሽን ሲዘጋ ምን ይፈጠራል? ኤክሴፕሽን ሊፈጠር ይችላል። ካች ኤክሴፕሽን ኤክሴፕሽን ኢ ምን አይነት
exception'daki tarihçiler. Son exception is the end of the narrative. ከተፈጠረ የሄድራት ሜሴጅ እናያለን ማለት ነው። ትራይ ላይ ኮንዶስ ክሎስ ኮኔክሽኑ ይዝጋልኝ ሌላ ፒኤስቲ ዶት ክሎስ ሌላ ኤስሲ ዶት ክሎስ አሁን እረን አደርገውና ፕሮግራማችንን እንየው። ረን ፋይል እሺ ዩዘርኔም አስገባለኝ በባለፈው አስገባሁት እነዚህን 3 ስለነበር ማለት ነው ሽሚ አበበና አስቴር እነዚህ 3 ብቻ ናቸው ያሉት አሁን አስገብቼ ያኛው እንዳታ ስመጣ ጨምሮና ገኛለሁ እሺ አስገባ ኢንሰርት ዩዘርኔም ማለት ማን ልበል ዩዘር 1 ልበል ለምሳሌ ዩዘር 1 ኢንተር ፓስወርድ ላስገባለኝ ዩዘር 1 ፒደግ አሁን ስክሪፕት ማድረግ ይጀምራል። ትንሽ ጠብቁት። በትክክል ሲሰራ ምንድን ነው የሚለኝ? ዩዘር ዴታ ኢንሰርትድ ሰክሰስፉሊ ነው የሚለኝ። ያ ዴታ ኢንሰርትድ ሰክሰስፉሊ። ስለዚህ ይህ ዴታ ገብቷል ማለት ነው። ቼክ ላድርግ። ዩዘሯ ዩዘሯን ፒደብሉ ገብቷል ማለት ነው። እሺ አሁን ሌላ ማስገባት ብፈልግ ምንድን ነው የማደርገው? ሪራን ማድረግ ነው። እዚህ ጋር ሪራን ከእንደገና ማለት ነው ረን እንዳደርግ ራሱን ኮዱ ምንም ኤዲት ሳላደርግ ማለት ነው። ለዛ ነው ዳይናሚካሊ ዳታ ያስገባ ነው። ዩዘር አሁን ዩዘር ቱ ልበለው። ዩዘር ቱ ፓስወርድ ዩዘር ቱ ፒደብሉ ኢንተር ዴታ ኢንሰርት ሰክሰስፉል። እዚህ ጋር ቼክ እናደርግ አሁን ይህኛው ሪፍሬሽ አርጉት። ዩዘር ቱ ዩዘር ቱ ፒደብሉ ዩዘር ስሪን ላስገባ። ዩዘር ስሪ ዩዘር ስሪ ዩዘር ስሪ ፒደብሉ ዴታ ኢንሰርትድ ሰክሰስፉል። እዚህን ሪፍሬሽ አድርጉት። ዩዘር ስሪ ዩዘር ስሪ ፒደብሊ። ስለዚህ ዳይናሚካሊ ማስገባት ዳታ ማለት ይህ ነው። ፕሪፔርድ ስቴትመንት ለዚህ ነው የሚጠቅመው። በበለጠ ይህን ነገር የምናየው ስዊንግ ላይ ዩዘር ኢንተርፌሶችን ስንሰራ ግራፊካል ዩዘር ኢንተርፌስ ፕላስ ጂኤስፒ ላይ ከዌብ ብራውዘር ሆነን ዳታ ስናስገባ ላይክ አካውንት ስንከፍት ምናምን የሚሰራውን ስራ የምንጠቀመው በዚህ በፕሪፔርድ ስቴትመንት ነው። ለአሁን ይህን ያክል ሂንት ካላችሁ በቃል ማለት ነው። በሌላ ክላስ ተጨማሪ ቪዲዮዎችን ስንሰራ በደንብ ይገባችኋል። ግራ የገባችሁ ነገር ካለ እንተላኩልኝ፣ ኮሜንት ላይ የሆነ ነገር ጻፉልኝ፣ እሱን እያየሁኝ መልሳለሁ ማለት ነው። ፕላስ አንድ ዌብሳይት አለ፣ ታቻውን ሊንኩ ላይ ሰጣችኋለሁ። ኢቨን ይህን ሶርስ ኮድ ማግኘት ከፈለጋችሁ እዛ ጋር ታገኙታላችሁ ማለት ነው። እዛ ጋር ኮሜንት ብትጽፉልኝ እመልስላችኋለሁ። ፖስቶቹንም እጽፍላችኋለሁ ማለት ነው። አመሰግናለሁ። This is dynamic SQL using prepared statement object. Thank you.